أرثوذكساويان ثوبم بسن أين أتчинن أفنان أنصليم لمن ودانتا أين أتчинن ناس ملايوت الناس دم كاتشو ينو كم ما يتأчин كل لا يهونو سيوت عملا كاتشن هيدا لمن دي بلو سما إلى سيدو دك ما جيت هوتا بقولوا كيران مسافة دمن نانبو مدانيت إخزيافير بتشانو يا لإخزيافير مدانيت إلا إيسوس كريستوس مدانيت مبالو إخزيافير سلوان بمزمور ست التاجب رقمو تعمل عليك مزمور رقمو مقبارنو صومنو صلوتنو كالونا قل زمرو هايمانو تعيربان نفسو يوطا برن ما زان دم ما يشتو بيشتو بيرتو تن دم ما يقل لوتو سبحات بسم الله وولد ومنفس كدوس أهدو أملك أمين برهانات سايمال اللسو ቀላያት ሳይፈሱ ነፋሳት ሳይመላለሱ ምድርና ሰማይ ሳይዘረጋ ሐመልማላት ሳይበቅሉ የሚታየውም የማይታየውም ፍጥረት ሳይኖር ዓለማት በፊት ብቻውን ሲመሰገን ይኖረ ዓለማትን በግሩም ጥበቡ የፈጠረ ቁንጫጭትንም እንኳን ሳይዘነጋ የሚመግብ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን እስከዚች ሰዓትም የጠበቀን በመጨረሻውም ሰዓት ሰማይና ምድርን እንደመጋረጃ ጠቅልሎ እንደወርቅ አንከብሎ ከቅዱሳኑ ጋር ደምቆ የሚኖር ዘላለማዊ አምላካችን ክርስቶስ ስለማይነገር ስጦታው የተመሰገነ ይሁን። እግዚአብሔር ቤተሰቦች የቅድስት ድንግል ማርያም ልጆች የቤተክርስቲያን ልጆች በሰላማችን ራስ በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ እስከዚች ሰዓት የተጠበቀን የሰላም አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በፈቀደና በወደደ መጠን የምንነጋገርበት የትምህርታችን ኃይለ ቃል ነቢያት የፈለጓት መዳኒት በሚል ኃይለ ቃል እንነጋገራለን። ይህንን ቃል የምናገኘው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እናገኘዋለን። ሐዋርያው ቅዱስ ጴጥሮስ ሙሉ ቃሉን ሲናገር ኢቲኬ መዳኒት እንታሰስዋ ወእድዋ ነቢያት ይላል። ይቺ መዳኒት ነቢያት የፈለጓት ነቢያት የተንከራተቱላት መዳኒት ናት ይላል። ቅዱስ ጴጥሮስ ይህን ቃል ያላከላቸው በቅዱስ እስጢፋኖስ ሞት ምክንያት ተበታተነው በጳንጦስ በገላትያ በቀጳዶቅያና በሌሎችም የዓለም ክፍሎች ለተበታተኑት ክርስቲያኖች ተስፋ እንዳይቆርጡ የስንዴ ቅንጣት ካልወደቀች ፍሬ አታፈራም እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ እነዚህ ክርስቲያኖች የተበታተኑበት ምክንያት ቅዱስ እስጢፋኖስ የስንዴ ቅንጣቱ ነው እሱ ሲደበደብ እሱ ሲወገር የሱ ደም ሌሎች ክርስቲያኖችን እንዲበቅሉ አድርጓል። እሱ ሲበተን በየወታው ተበታተነው ክርስትናን አስፋፍተዋል። እስጢፋኖስ ባይሞት ኖሮ ባይደበደብ ባይወገር ኖሮ በዚያው ክርስቲያኖች ጸንተው ይኖሩ ነበር እንጂ ክርስትና አትስፋፋም ነበር። ስለዚህ በእስጢፋኖስ ሞት ሌሎች ክርስቲያኖች በሌላው ቦታ ተበትነው አስተምረዋል። እነዚህ የተበተኑት ክርስቲያኖች ተስፋ እንዳይቆርጡ ቅዱስ ጴጥሮስ ይችን መልእክት ጽፎ ልኮላቸዋል። እናም ሲጀምር ምዕራፍ 1 ቁጥር 3 ላይ ምን ይላል? ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘወለደነ በምህረቱ በቸርነቱ ብዛት በኢየሱስ ክርስቶስ የወለደን የኢየሱስ ክርስቶስ አባቱ እግዚአብሔር አብ የተመሰገነ ይሁን። ለተስፋ እንተባቲና ሀዩ ይላል። ለምንድንባት ተስፋ የመረጠን ከሞታን ኢየሱስ ክርስቶስ ተለይቶ በመሰረታት ለተስፋ ህይወት ለትንሳኤ ዘለክብር የመረጠን ኢየሱስ ክርስቶስ የተመሰገነ ይሁን እያለ ያጽናናቸዋል። ስለዚህ ከታች ዝቅ ብሎ ምን ይላል? ይቲኬ መዳኒት እንታሰስዋ ወእድዋ ነቢያት ይቺ መዳኒት ነቢያት የፈለጓት ናት ነቢያት የዞሩላት የተንከራተቱላት ናት። ቅዱስ ጴጥሮስ መዳኒት የሚለው አንደኛ መድኃኔ ዓለም ኢየሱስ ክርስቶስን መዳኒት ይለዋል። ራሱ መድኃኔ ዓለም ኢየሱስ ክርስቶስ አነ ውእቱ ትንሳኤው ህይወት እኔ ትንሳኤና ህይወት ነኝ ከሞት አድኜ በራሴ ስልጣን አስነስቼ እኔው መዳኒት ሆኛችሁ የዘላለም ህይወት አውርሻችሁ የምኖር መዳኒት እኔ ነኝ ብሎ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ተናግሯል። ቅዱስ ገብርኤልም ለአባታችን ለአረጋዊ ዮሴፍ ሲነግረው ስሙ መዳኒት በለው ህዝቡን ከኃጢአት ስለሚያድን ስሙን መዳኒት በለው ብሎታል። ኢየሱስ ክርስቶስ መዳኒትነቱ ከማንም የማይበደረው
ከማንም የማይለምነው ከአባቱ ጋር ባንዲት ፈቃድ የሚያድንባት መድኃኒትነት ያለችው ራሱ መድኃኒት ነው። መድኃኒት በመሆኑም ነው ክርስቶስ ዓለምን የተቤዠ ዓለምን የፈወሰ ያዳነ እንጂ አያማልድም የምንለውም ለዚህ ነው። ኢየሱስ ክርስቶስ በራሱ መድኃኒት ነው። ኢየሱስ መባሉም ስለዚህ ነው። እነ ኢያሱ መድኃኒት ቢባሉ ዮርዳኖስን ስላሻገሩ ዘገር ነቅድቀው ጋሻ ታጥቀው ከመከራ ስጋ ስላዳኑ ስለጠበቁ ጦር ሰራዊት ስላሸነፉ ነው። ኢየሱስ ክርስቶስ መድኃኒት መባሉ በራሱ ስልጣን ነፍሱን አሳልፎ ሰጥቶ ዓለምን ከገሃነመ እሳት ባህር ስላሻገረ መድኃኒት ይባላል። በብሉይ ኪዳን መጽሐፍ እንደምናነበው መድኃኒት እግዚአብሔር ብቻ ነው። ያለ እግዚአብሔር መድኃኒት የለም። ኢየሱስ ክርስቶስ መድኃኒት መባሉ እግዚአብሔር ስለሆነ ነው። ስለዚህ ኢየሱስ ክርስቶስ በስጋው የተገልጦ ዓለምን ያዳነ ስለሆነ ይእቲከ መድኃኒት እንተ ሐሰስዋ ነቢያት፣ ይቺ መድኃኒት ክርስቶስ ስጋን ለብሶ ያዳነባት መድኃኒት፣ ክርስቶስ ስጋን የለበሰባት ሃይማኖት ነቢያት የፈለጓት ናት ይላል። ኢየሱስ ክርስቶስ መድኃኒት ነው። ከዚህ ባለፈ መድኃኒት የሚላቸው አንደኛ መስቀሉን ነው፣ ሁለተኛም ድንግል ማርያምን ነው። ይሄንን ነብዩ ዳዊት በመዝሙረ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔር እሰ ንጉሥ ውእቱም ቅድመ ዓለም ወገብረ መድኃኒተ በማእከለ ምድር ይላል። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው። ከዓለም አስቀድሞ ንጉሥ ነው ሲባል ዓለም ካልተፈጠረ፣ ሰማያትም ከሌሉ፣ ቀላያትም ከሌሉ፣ አድማስና ናጌብ ሌሎችም ዓለማት ከሌሉ፣ ጽርሐ አርያምም ከሌለች እግዚአብሔር የት ላይ ነበር ቢባል ራሱን ዓለም አድርጎ ይኖር ነበር። እግዚአብሔር በራሱ ዓለም ራሱ መኖሪያ ራሱ ኗሪ ሆኖ ይኖር ነበር እግዚአብሔር። ስለዚህ እግዚአብሔር ከዓለም በፊት ነበረ ካለ በኋላ ከዓለም በፊት የነበረው እግዚአብሔር ምን አደረገ ሲባል ወገብረ መድኃኒተ በማእከለ ምድር፣ ከዓለም በፊት የነበረው እግዚአብሔር በምድር መካከል መድኃኒትን አደረገ ይላል። የምድር መካከል የተባለች ቀራንዮ ናት፣ ምድረ እስራኤል ናት። በዚያች መድኃኒትን አደረገ። ምንድናት መድኃኒት? መስቀል ነው። መስቀል ላይ የፈሰሰው ደም ዓለምን ስለፈወሰ መድኃኒት መስቀልን በቀራንዮ ተከለ። መድኃኒት ድንግል ማርያምን በቤተልሔም በኢየሩሳሌም ተወልዳ እንድታድግ አድርጎ መድኃኒት እሷን አበቀለ። እመቤታችን ነቢያት ያበቀሏት እጽ ስትሆን የሚፈውሰውን መድኃኒት ክርስቶስን የቆረጥንባት እውነተኛይቱ ዕፀ ሕይወት እሷ ናት። ስለዚህ መድኃኒት ድንግል ማርያም፣ መድኃኒት መስቀል፣ መድኃኒት የተገኘባቸው መድኃኒቶች እነሱ ስለሆኑ ነው። ስለዚህ ይእቲከ መድኃኒት እንተ ሐሰስዋ ነቢያት፣ እንተ ሐሰስዋ ወድዋ ነቢያት፣ ይቺ መድኃኒት ድንግል ማርያም፣ ይቺ መድኃኒት መስቀል፣ መድኃኒት ኢየሱስ ክርስቶስ ነቢያት የፈለጉት መድኃኒት ነው። እንደ ዋዛ የተገኘ አይደለም። እናም እናንተ መከራ ተቀበልን ብላችሁ አትደነቁ። በዚህ ሁሉ ተፈታትነን መከራ ተሰቃየን ብላችሁ አትደነቁ። ስንኳንስ እናንተ በልጅነት ጸንታችሁ ሥጋውን ደሙን ተቀብላችሁ ጸጋውን አይታችሁ በሥጋው የመገለጡን በዓይናችሁ አይታችሁ በጆሮአችሁ ተሰብኮላችሁ ያላዩት እንኳን ነቢያት ያን ያህል መከራ እየተቀበሉ ፈልገውታል። አትደነቁ፣ በመከራችሁ አትጨነቁ ለማለት ይእቲከ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት፣ ይቺ ነቢያት ይቺ መድኃኒት ነቢያት የፈለጓት መድኃኒት ናት ብሎ አስረግጦ ይነግራቸዋል። እንግዲህ ድንግል ማርያምን፣ መስቀልን፣ ሁሉንም ነገር ሥጋውና ደሙን ነቢያት ፈልገውታል። ይእቲከ መድኃኒት ይችን ሥጋና ደም እኛ ጸንተን የምንኖርባትን የምንቀበላትን ዕለት ዕለት የዕለት እንጀራችን አትንፈገን እያልን የምንቀበለውን መድኃኒት የሚሆን ሥጋውንና ደሙን እኛ የፈለሰፍነው ሳይሆን እኛ ዝም ብለን የምንቀበለው ሳይሆን ነቢያት የፈለጉት መድኃኒት ነው። ይህ ሥጋና ደም ነቢያት ሲመኙት የኖረ ሥጋና ደም ነው ለማለት ሥጋውና ደሙን መድኃኒት ይለዋል። ይችን መድኃኒት ትንሣኤ ሙታንንም መድኃኒት ይላታል ቅዱስ ጴጥሮስ። ከላይ እንደገለጽ ነው ክርስቶስ ከሙታን ለሚያስነሳባት ቁጥር 3 ላይ ከሙታን አስነስቶ ለሚያወርሳት ተስፋ የወለደን እግዚአብሔር የተመሰገነ ይሁን ብሎ ትንሣኤ ሙታንን መድኃኒት ይላታል። ስለዚህ ያችን መድኃኒት ከሞት መነሳትን ነቢያቱ ፈልገውታል። እነ ዳዊት ሌሎችም ነቢያት ሲፈልጉት ኑረዋል። እና ይችን መድኃኒት ደግሞ እንዲፈልጉ ያደረጋቸው ደግሞ እግዚአብሔር ነው።
እግዚአብሔር ሰው በበደለ ጊዜ የበደል ደግሞ ደመወዙ ሞት ስለሆነ ሞትን ባቤል አሳይቷቸዋል። ባቤል ሞትን ሲያሳያቸው ጊዜ ተስፋ እንዳይቆርጡ ደግሞ ሕያውነትን በሄኖክ አሳይቷቸዋል። ሊቁ አፈጳዘዮን አፈርሄ አፈንቁ የተባለው ዮሐንስ አፈወርቅ ባቤል አፍርሆሙ ወበሄኖክ አሰፈውሙ ይላል። ባቤል አስደነገጣቸው አስፈራቸው፣ በሄኖክ ደግሞ ተስፋ ሰጣቸው። አቤል ሲሞት አይተው እንዲህ ሞተን ፈርተን በስብሰን የምንቀርነን ለካ ብለው ተስፋ እንዳይቆርጡ፣ ሄኖክ ደግሞ ከሞት ሲሰወራዩና ያን ተስፋ ይዘው ይንከራተቱ ጀመረ። ሄኖክም በመጨረሻው ዛት ኢየሱስ ክርስቶስ እንደሚገለጥ ሰዎችም ሕያዋን ሆነው እንደሚኖሩ አሳይቷቸዋል። በመጽሐፈ ሄኖክ ምዕራፍ 13 ላይም ቁልጭ አድርጎ ክርስቶስ እንደሚመጣ ኢየሱስ ክርስቶስ ዓለምን ለማዳን ያሰበው ገና ዓለም ሳይፈጠር መሆኑን ሁሉ በትንቢት አበጥሮ ከተናገረ በኋላ በኋላም እንደሚገለጽ ተናግሯል። ስለዚህ የሄኖክን ሕያውነት አይተው ለአዳም የተሰጠውን ተስፋ ተመልክተው ነቢያት ይችን የሥጋዌ ቀን፣ ይችን መድኃኒት የሆነች ወላዲተ አምላክ፣ ይችን መድኃኒት የሆነች መስቀል፣ ይችን መድኃኒት የሆነች ሥጋውና ደም በብዙ ኅብረ አምሳል ሲፈልጉት ኑረዋል። እንግዲህ ይችን መድኃኒት ነቢያት ፈልገዋታል ካልን በምን መልኩ ነው የፈለጉት ሲባል፣ ሰው እግዚአብሔርን ፈለግኩት ሲል ዝም ብሎ እግዚአብሔር አይፈለግም። እግዚአብሔርን ስሙን በመጥራት ብቻ አይፈለግም። እግዚአብሔር ቁጭ ተብሎ ብቻ አይፈለግም። እግዚአብሔር የሚፈለገው በመከራ ነው። እግዚአብሔር የሚፈለገው ዳዊት እግዚአብሔርን ፈልጉት ታገኙታላችሁ ይላል። ሆሴም ተናግሯል። እግዚአብሔርን ፈልጉት ታገኙታላችሁ። እግዚአብሔር የሚፈለገው እንዴት ብሎ ነው? ዝም ብሎ ቁጭ ብሎ እግዚአብሔር እግዚአብሔር በመባል ብቻ እግዚአብሔር መፈለግ አይባልም። ያ ቢሆን ኑሮ የናዝሬቱ ኢየሱስ ሆይ አንተ ማን እንደሆንክ አውቄሃለሁ፣ ያለ ጊዜ እንዳታጠፋኝ እለምንሃለሁ ያሉት አጋንንት ሁሉ በዳኑ ነበር። ስሙን ጠርተዋል። ይሄ ብቻ ግን አያድንም። መዳን የሚቻለው በመከራ ክርስቶስ ሲፈለግ ነው። ነቢያቱ እግዚአብሔርን ወይም ኢየሱስ ክርስቶስ መድኃኒት ክርስቶስን የፈለጉት እንዴት ነው ሲባል፣ በጸሎት ፈልገውታል፣ በጾም ፈልገውታል። የጸሎት እናት ደግሞ ጾም ናት። ጾምሰ እማለ ጸሎት ይላል ማሪሳግ። ጾም የጸሎት እናት ናት። ወእህት አላርምሞ የዝምታ የጸጥታ ከእግዚአብሔር ጋር ዝም ብሎ በሰቂለ ህሊና አይምሮን ወደ እግዚአብሔር ሰቅሎ ለመኖር ስጋን አረጋግቶ እየገዙ ለመኖር እህቲቱ ጸሎት ናት፣ ጾም ናት ይላል። ወነቃ ለአንብ ለንባም ምንጭ ናት። ሰው መጀመሪያ በስጋ የእግዚአብሔርን ቸርነት እያሰበ ሲያለቅስ፣ ከዚያ በኋላ የስጋው እንባ ሲያልቅበት አንብ የሚባል ጸጋ ይሰጠዋል። ይሄ አንብ ከቁጥጥር ውጭ ሰው በእግዚአብሔር ፍቅር ሲሰክር ዝም ብሎ ሌት ተቀን የሚፈስ እንባ ነው እና ለዚች ጾም ለዚች ደግሞ እንባ ምንጭቱ ማናት? ጾም ናት። ወጥንተ ለሁሉ ገርል ሰናይ ይላል። ለሁሉም ተጋድሎ፣ ለሁሉም መንፈሳዊ ነገር፣ ለሁሉም መንፈሳዊ ስራ፣ ለመንፈሳዊ ተጋድሎ ምንጭቱ ጾም ናት። ለዚህ ነበር ነቢያቱ ስጋዌውን ለማየት ሲፈልጉ እየጾሙ እየጸለዩ። ጸሎት ከጾም ጋር ሲተባበር ያምርበታል። መዝሙር ሐዋዝ ዘምስለ መሰንቆ ይላል ነቢዩ ዳዊት መዝሙር 80 ቁጥር 1 ላይ መዝሙር ሐዋዝ ዘምስለ መሰንቆ፣ የሚመስጥ መዝሙር ከመሰንቆ ጋር ሲሆን ያምራል ይላል። መዝሙር ምግባር ነው። መሰንቆ ሃይማኖት ናት። መሰንቆ ዘይቤ ሃይማኖት ይእቲ እንተ ለብስዋ ሰማይት እንዲል ቅዱስ አትናቴዎስ በቅዳሴው። መሰንቆ ሃይማኖት ናት። ሃይማኖት ደግሞ መሰንቆና መዝሙር ሲገናኙ እንደሚያምሩት ሃይማኖት በጾምና በጸሎት ሲታጀብ ያምርበታል። መሰንቆ እየመታ የሞቱ ሰዎችን ሲያነሳ፣ የሞቱ ዘሮቹ ሲያነሳለት፣ አዝማሪ ሲያነሳሳ ሰው ሽልማት ይሰጣል። ሰው ወኔው ይቀሰቀሳል። በሃይማኖት የነቢያቱ የመከራቸው ነገር የሰማይታቱ ነገር የቅዱሳኑ መከራ ሲነሳ በተስፋ መቁረጥና በኃጢአት የቀዘቀዘው የሰው ልጅ የሃይማኖት ወኔው ይቀሰቀሳል።
ሃይማኖት መሰንቆ ናት። በመዝሙር ስትታጀብ ደግሞ ታምራለች። መዝሙር ደግሞ ምግባር ነው፣ ጾም ነው፣ ጸሎት ነው። ካልሆነ ግን ዝም ብሎ ሃይማኖት አይረባም። ነፍሱ የወጣ በድን ማዛ እንደማይሸተው ቢሽቱ ቢረጩት እንደማይገባው ምግብ ቢያቀርቡለት እንደማይበላው ቢጠቅሱት እንደማያየው ቢጠሩት እንደማይሰማው ልክ እንደዚህ ነፍሱ የወጣች በድን እንዲህ የትም ቦታ ገረን ላይ ቢጥሉት እንደማያውቀው ምግባር የተለየው ሃይማኖት ነፍሱ የወጣ ሃይማኖት ለሃይማኖት ሕያውነቱ ምግባሩ ናት። እና ነቢያቱ ብዙ አባቶች የጌታን የስጋው የቀን ሲፈልጉት በመከራ ፈልገውታል። በጾም ከጸለዩት ከፈለጉት ውስጥ ለምሳሌ ነቢዩ ዳዊትን ብናይ ነቢዩ ዳዊት እንዲህ ብሎ ነበረ። መዝሙር 42 ቁጥር 3 ላይ ፈኑ ብርሃነከ ወጽድቀከ ብሎ ተናግሮ ነበር። አቤቱ ብርሃንንና ጽድቅህን ላክልን፣ ብርሃንን ጽድቅን ላክልን። ለምን? እነሱም ብርሃን ነበሩ። የእግዚአብሔር መንፈስ ቅዱስ ብርሃን በእነሱ ላይ ያበራ ነበር። እነ ሙሴም አብርተው ነበር። የሆነ ሆኖ ግን የእነሱ ብርሃን ከሲኦል ሊያወጣ ስላልቻለ ብርሃንና ጽድቅህን ላክልን ይሉ ነበር። ፈኑ ብርሃነከ ወጽድቀከ፣ ብርሃንን ጽድቅህን ላክልን። ብርሃነከ ወልድን ላክልን፣ ወጽድቀከ መንፈስ ቅዱስን ላክልን። ብርሃነከ ሐዋርያትን ላክልን፣ ወጽድቀከ ሰባርዲትን ላክልን። ብርሃነከ ስጋህን ስጠን፣ ወጽድቀከ ደምህን ስጠን እያሉ ፈልገውታል። ብርሃነከ መስቀልህን ወጽድቀከ ስጋህን ደምህን ስጠን እያሉ ብርሃነከ ካህናትን ወጽድቀከ ዲያቆናትን እያሉ ፈልገውታል። ላክልን እማንቱ ይምርሃኒ ወይ ሰዳኒ ውስተ ደብረ መቅደስከ። እነዚህ ነገሮች መርተው ብርሃንህ ጽድቅህ የተባሉት እነዚህ መርተው ከተቀደሰው መቅደስህ እንዲያገቡኝ እነዚህን ግለጥልኝ ብሏል ነቢዩ ዳዊት። እነዚህ ብርሃን አንተ፣ ጽድቅ መንፈስ ቅዱስ፣ ብርሃን ሁሉም ለእያንዳንዱ ይሰራል። ብርሃን ወልድ ስለተባለ መንፈስ ቅዱስ ብርሃን አይደለም ማለት ግን አይደለም። ብርሃን መንፈስ ቅዱስንም ይሆናል። እነዚህ ላክልኝ እማንቱ ይምርሃኒ፣ እነዚህ መርተው መንግሥተ ሰማያት ያስገቡኝ። ስለዚህ መንግሥተ ሰማያት እንድገባ ከተቀደሰው መቅደስ እንድገባ እነዚህ ላክልኝ እያለ ሲመኝ ነበር። በሌላ በኩል ደግሞ መዝሙር 120 ቁጥር 1 ላይ ምን ብሎ ነበር ነቢዩ ዳዊት? አንሳይኩ አይንተ የመንገለ አድባር፣ አይኖቼን ወደ ተራራ አነሳሁ። ማየቴ ይምጻ ረድኤቴ፣ ረድኤቴ ከየት ይምጣ ይላል፣ ይጠይቃል። አይኖችን ወደ ተራራ ነሳው ማለት ምንድን ነው? ተራሮች ነቢያት ናቸው። ነቢያት ከሲኦል ያወጡኛል ብዬ ተስፋ አደረግኳቸው። ነገር ግን እነሱም የአዳም በደል ስለነበረባቸው ሊያወጡኝ አልቻሉም። ረድኤቴ ከወዴት ይምጣ ይላል። ረድኤቴ የስመ እግዚአብሔር ይቆይና መልስ ሲያገኝ ብዙ አባቶች የጨነቀ ሰው ወደ ላይ ወደ ላይ እያለ ተጨንቆ እጁን ከወገቡ ላይ አሳርፎ በጭንቀት ሰማይ ሰማይ ጣራ ጣራ እንዲያይ የታመመ ሰው አልጋ ላይ ሆኖ ጣራ ጣራ እንዲመለከት ወደ ላይ እያንጋጠጡ ፈልገዋል። ነቢያቱን ተስፋ አድርገው ነበረ። ነቢያቱ ግን የአዳም በደል ስለነበረባቸው እነሱም ከሲኦል አልወጡም። እነሱም ሲኦል ይገባሉ። ምንም እንኳን ሲኦል ውስጥ ነው መከራው ባያገኛቸው። ለምን? ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ይላል ሰሎሞን። የጻድቃን ነፍሳቸው በእግዚአብሔር እጅ ናት። የእግዚአብሔር እጅ እንዳጎበር ከልላ ሲኦል ውስጥ ነቢያቱ ሳይቃጠሉ እንዲኖሩ ታደርጋቸው ነበረ። የሆነ ሆኖ ግን ከሲኦል መውጣት ይፈልጋሉ እና ነቢያቱ ማውጣት ስላልቻሉ ወደ ተራሮች ተመለከትኩ፣ ግን ልወጣ አልቻልኩም። ስለዚህ ረድኤቴ ከወዴት ይምጣ ሲል ረድኤቴ ስመ እግዚአብሔር ማብ እግዚአብሔር፣ ረድኤቴ ከእግዚአብሔር ወልድ ከኢየሱስ ክርስቶስ ነው። ረድኤተ ስጋ ረድኤተ ነፍስ ያገኘሁት ማለት ሲኦል ከሲኦል ወጥቼ በመንግሥተ ሰማያት በገነት ለመኖር እውነተኛውን ረድኤት ያገኘሁት በማን ነው? በኢየሱስ ክርስቶስ በእግዚአብሔር ወልድ ነው። ረድኤቴ በእግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው የምንለው ለዚህ ነው። ተራሮችን ተስፋ አድርገን አደረግኩ፣ ግን ረድኤት አላገኘሁም ማለት እውነተኛ ድህነት አላገኘሁም። ረድኤቴ ከእግዚአብሔር ዘንድ ነው። ኢየሱስ ክርስቶስ ብቻ ከሲኦል አውጥቷል። ለመጀመሪያ ጊዜ በአዳም በደል ምክንያት የተዘረጋውን የተጋረደውን የኃጢአት የጨለማ መጋረጃ ገፎ ብርሃንን ያበራልን ኢየሱስ ክርስቶስ ነው እና ከወዴት ይምጣልኝ እያለው ለምን አባ ጊዮርጊስ ዘጋስጫ በሐሙስ የአርጋኖን መጽሐፉ ላይ ይሄን ገልጾታል። ዳዊት ከነቢያት ድህነትን አገኛለሁ መስሎት ተመኝቶ ነበር፣ ተራሮችን ተመኝቶ ነበር። ነገር ግን ከእነሱ ሊያገኝ አልቻለም።
ከነሱ ሊያገኝ ስላልቻለ ረድኤቴ ከወዴት ይምጣ ብሎ ነበር። ረድኤቴ ከወዴት ይምጣ አለ። ረድኤቴ ከእግዚአብሔር ዘንድ ነው ማለቱ አንቺ እግዚአብሔርን ወልደሽ ደህነትን ካልሰጠሽኝ በስተቀር ነቢያቱ የነቢያቱ መከራ ከሲኦል አላወጣኝም፣ ስለዚህ እያለ ይማጸንሻል እያለ በአሞስ የአርጋኖን መጽሐፉ ላይ ነግሯታል። እንደውም እመቤታችን አንቺ ሳትወለጅ ምን ድህነት ተደርጓል? ሁሉም ለፍተዋል፣ ግን በማን ድህነት ተገኘ? ረድኤት ከአንቺ ብቻ ነው የምንወድሽም ስለዚህ ነው ይላታል። ስለዚህ ነው እና ነቢያቱ ለፍተዋል። በዚህ በመዝሙር 122 ቁጥር 1 ላይ ሀቤከ አንቃይዶነ አይንተነ ውስተ ሰማይ፣ አቤቱ አይኖቻችን ወደ አንተ እናነሳለን፣ አይኖቻችን ወደ አንተ እናነሳለን። በዚሁ አጋጣሚ ኦርቶዶክሳውያን ተጎንብሰን አይናችንን ጨፍነን አንጸልይም። ለምን? ወደ አንተ አይናችን እናነሳለን ነው ያለ ነቢዩ ዳዊት። ስለዚህ አይናችን ወደ አንተ እናነሳለን፣ አቤከ አንቃይዶነ ወደ አንተ እናንጋጥጣለን። ከመአይንተ አግብርት ውስተ ዳጋይስቲሆሙ፣ የባሪያዎችና የሎሌዎች አይን ወደ ጌቶቻቸው እንደሆነ፣ ወከማይነ አመት ውስተ እደግስት እግዝህታ፣ የገረድ አይን ወደ እመቤቷ እንደሆነ፣ ልክ እንደዚህ አይኖቻችን ወደ እግዚአብሔር እናንጋጥጣለን። እስካመ ይሳሃለን፣ ይቅር እስከሚለን ድረስ አይኖቻችን ወደ እግዚአብሔር እናነሳለን። በተስፋ ሲጠባበቁት አይናቸውን እያንጋጠጡ እያለቀሱ ህሊናቸውን ወደ እሱ ሰቅለው ሲፈልጉት ኑረዋል። ለዚህ ነው ቅዱስ ጴጥሮስ ይእቲከ መድኃኒት እየተመኙ እየጸለዩ ኑረዋል። አንሳ ኃይልከ አድነን፣ አቤቱ ኃይልህን አንሳ አድነን እያሉ ደግሞ አብን ኃይል ወልድን ላክልን። ፈኑ ዴከ ማርያም፣ በሌላ በኩል ነቢዩ ዳዊት ደግሞ እንደዚሁ ብሏል። አቤቱ ክንድህን ከሰማይ ላክልን። ክንድ ኢየሱስ ክርስቶስ ነው። ክንድ የራቀውን ያቀርባል። ኢየሱስ ክርስቶስ ርቆ የነበረውን አዳም አብ ርቆ የነበረውን አዳም ወደ እሱ ያቀረበው በኢየሱስ ክርስቶስ አማካኝነት ነው። ኢየሱስ ክርስቶስ አዳምን ወደ አብ አቀረበ ስንል ግን ከአብ ጋር አነሰ ማለታችን ወይም አማላች ሆነ ማለታችን አይደለም። ወደ አብ አቀረበው ማለት ወደ እሱ አቀረበው ማለታችን ነው። ለምን? አብ ወልድ መንፈስ ቅዱስ አንዲት መለኮት አንዲት አምላክነት ስላለቻቸው ነው። ስለዚህ ወደ አብ መቅረብ ነው። ክንድህን ላክልኝ ይለዋል። በክንድ ጠላት ይደቅበታል። እግዚአብሔር አብ የአዳምን ጠላት፣ የዓለምን ጠላት፣ የራሱ የእግዚአብሔር ጠላት የሆነውን ዲያብሎስን እዱ መዝራይቱ በሚባል በኢየሱስ ክርስቶስ አድቅቆታል። በእጅ የቀረበን እንዲያርቁበት ቅርብ የነበሩ ከሰው ልጆች ተቆራኝተው የነበሩትን አጋንንት በኢየሱስ ክርስቶስ አማካኝነት አሰድዷቸዋል። እጅ የተባለው ለዚህ ነው። እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይነጠል ወደዚች ምድር መጥቶ የወደቀውን አዳም አንስቷል። ከአባቱ አልተለየም። ለዚህ ነው ነቢዩ ዕንባቆም በምዕራፍ ሁለት ላይ ትንቢተ ዕንባቆም ምዕራፍ ሁለት ላይ ከደነ ሰማያተ ስኑ ወመላ ምድረ ስባቲሁ ይላል። ሰማዩ ከደነ ሰማያተ ስኑ፣ ውበቱ ሰማይን ሞላ። ወመላ ምድረ ስባቲሁ፣ ክብሩን ምድርን ከደነ። ከደነ ሰማያተ ስኑ የሚለው ከአባቱ ጋር በክብር ስለነበረ ነው። ወመላ ምድረ ስባቲሁ፣ ከዚህ ደግሞ ከመቤታችን ጋር ደግሞ አለ። መላእክቱ የሚያስደንቃቸው ይሄ ነው። ከመቤታችን ጭን ላይ ሆኖ ሲያዩት አምላካችን አይደለም እንዴ ብለው ሰማይ ላይ ሲሄዱ ደግሞ አግኝተውታል። ወሰላም በምድር ስምረት ወሰላም ስባት ለእግዚአብሔር በሰማያት አሉ ዮሐንስ አፈወርቅ እንደገለጸው በሃይማኖተ አበው ላይ። ሰማይ ላይ ከአባቱ እቅፍ ጋር ቢያገኙት ስባት ለእግዚአብሔር በሰማያት አሉ። እንደገና ተመልሰው ሲመጡ ከመቤታችን ላይ ሲያገኙት ደግሞ ወሰላም በምድር ስምረቱ ለሰብእ አሉ። ስለዚህ ክንድ ከትከሻ ሳይነጠል የወደቀ እንደሚያነሳ ከአባቱ ክብር ሳይለይ የወደቀውን አዳም አንስቷል። ለዚህ ነው ክንድህን ላክልን ፈኑዴ ከማርያም እያለ ነቢዩ ዳዊት ክንድህን ላክ እያለ ሲመኝ ነበረው። ከዚህ በተጨማሪ ክንድ ከክንድና ከትከሻ ማን ቀድሞ ተፈጠረ አይባልም። ትከሻ ባለበት ዘመን ሁሉ ክንድ አለ። ክንድ ወደ ታች ወርዶ ስለመጣ የወደቀ ስላነሳ ትከሻ ይቀድመዋል ይበልጠዋል አይባልም። ኢየሱስ ክርስቶስ ወደዚች ምድር ስለመጣ አባቱ አብ ይቀድመዋል አይባልም። ሁለቱም እኩል ናቸው። ማን ቀድሞ ተገኘም አይባልም። እሱ ወደዚች ምድር ስለመጣ ደግሞ ከአባቱ ያነሳልም አይባልም። የአባቱ ክብር የእሱ ክብር ነው። ስለዚህ ነቢያት የፈለጓት መድኃኒት ይሄ ነው። ነቢያት በፈለጓት ሃይማኖት ጸንተን ስጋውን ደሙን ተቀብለን ለዘላለም
በዚች በነቢያትና ባህሪያት በሊቃውንት መሰረት ላይ እንድንጸና የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን በረከት እስከ ለዓለም ሳሊለነ ቅድስት